አብሽ ለጤናችን አስፈላጊ የሆኑ ንጥረ ነገሮችን የያዘ ከጥራጥሬ የሚመደብ የእህል ዘር ነው። አብሽ ዘርፈ ብዙ የጤና ጠቀሜታዎች ያሉት ሲሆን እነዚህ የሚሰጣቸው የጤና ጠቀሜታዎች አብሽን ለጤና ተመራጭ አድርገዋል። አብሽ ለብዙዎች ጠቃሚ ቢሆንም ነገር ግን አብሽን እንዳይጠቀሙ የሚመከሩ ወይም የሚከለከሉ ሰዎች አሉ። እነሱም ነፍሰ ጡር ሴቶች ናቸው። በዚህ ቪዲዮ አብሽ በእርግዝና ወቅት የሚከለከልበትን ዋነኛ ምክንያቶቹን እነግራችኋለሁ። እንዲሁም ደግሞ አብሽን በእርግዝና ወቅት መቼ መጠቀም እንደሚቻልም በዚህ ቪዲዮ የምንመለከት ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የዓለም የምግብና የመድኃኒት ቁጥጥር አብሽን በእርግዝና ወቅት መመገብ አደገኛ ነው ሲል አስቀምጦታል። ምክንያቱም አብሽ በጽንሱ እድገት ላይ በርካታ አሉታዊ ተጽዕኖችን ስለሚፈጥር ነው። በእርግዝና ወቅትም ሊወገዱ ከሚገባቸው ምግቦችና ቅመማ ቅመሞች ውስጥ አብሽ ተካቷል። በእርግዝና ወቅት እስከ 9 ወር ድረስ አብሽን መጠቀም የለባችሁም። ምክንያቱም አብሽ ምጥ ያለ ጊዜው እንዲመጣና የጽንስ መጨናገፍንም ሊያስከትል ይችላል። በእርግዝና ወቅት አብሽ የሚከለከልበት ሁለት ዋና ዋና ምክንያቶች አሉ። የመጀመሪያው አብሽ የማህፀን መኮማተርን የመፍጠር ችሎታ ስላለው ነው። ይህም ማለት ልክ እንደ ውርጃ መድኃኒቶች አብሽ የማህፀን መኮማተርን ይፈጥራል። ይህም የደም መፍሰስን ያስከትላል። የማህፀን መኮማተር ጽንሱ ማህፀን ላይ እንዳይቀመጥ ያደርገዋል። በዚህም ምክንያት የጽንስ መጨናገፍን ይፈጥራል። ሁለተኛው ምክንያት አብሽ በጽንሱ ላይ የነርቭ ስርዓት እድገት ላይ ተጽዕኖ ስላለው ነው። ይህም ማለት የሰውነት እንቅስቃሴን የሚቆጣጠረው ማዕከላዊ የነርቭ ስርዓታቸው እድገት አይኖረውም። በዚህም ምክንያት የነርቭ ጉድለት ያለበት ጽንስ እንዲፈጠር ያደርጋል። ይህም እንደ ስፓይና ቢፊዲያ እና አኔንሴፋሊ ያሉ የእድገት የጉድለት ችግሮችን በጽንሱ ላይ ያስከትላል ማለት ነው። አብሽን በእርግዝና ወቅት መጠቀም ጉዳት እንዳለው ሁሉ አብሽን በእርግዝና ወቅት በአነስተኛ መጠን መጠቀምም እንዲሁ አንዳንድ ጠቀሜታዎች አሉት። እነዚህ የጤና ጠቀሜታዎችን ስንመለከት አብሽን በአነስተኛ መጠን ከተጠቀማችሁት የሰውነት በሽታ የመቋቋም አቅማችሁን ለማሳደግና አለርጂዎችን ለመከላከል ይረዳችኋል። ነገር ግን መጠቀም ከመጀመራችሁ በፊት ሐኪማችሁን ማማከር ይጠበቅባችኋል። ሌላው አብሽ የስኳር በሽታ ባለባቸው ሰዎች የደም ስኳር መጠንን ለመቀነስ ይረዳል። ይህም ታዲያ በእርግዝና ወቅት የሚፈጠረውን የእርግዝና የስኳር በሽታን ለመከላከል ይረዳል ማለት ነው። ጌስቴሽናል ዲያቤት ተብሎ የሚጠራው በእርግዝና በስድስተኛው ወር እንዲሁም ደግሞ በአምስተኛው ወር ጀምሮ ሊከሰት የሚችል የደም ስኳር መጠን መጨመር ችግር ስለሆነ ይህንን ለመከላከል ይረዳችኋል ማለት ነው። ሌላው አብሽ የጡት ወተት አቅርቦትን ለመጨመር ይረዳል። ለሕፃኑ ጥራት ያለው ወተትና ብዛት ያለው የወተት አቅርቦት እንዲኖር ያስችላል። ስለዚህም ጡት የምታጠባ ሴት አብሽን እንድትጠቀም ይመከራል። ሌላው ደግሞ አብሽ በምጥ ጊዜ የሚኖረውን ህመም ለመቀነስ ይረዳል። እንዲሁም ምጥን በማቅለልና የምጥ መርዘምን ለመከላከል ይረዳል። ሌላው አብሽ ያለው ጠቀሜታ አብሽን በመመገብ ወይም መጠጣት የልብ፣ የሳምባን እንዲሁም ደግሞ ጉንፋንና አንዳንድ አለርጂዎችን ለመከላከል ይረዳል። አብሽን በከፍተኛ መጠን ከጠጣችሁት ወይም ከተመገባችሁት እንደ ተቅማጥ፣ ቃር፣ የሆድ መነፋት ያሉ የጎንዮሽ ጉዳቶችን ይፈጥራል። ይህም እናቲቱንና ሕፃኑን ይጎዳል። ነገር ግን በአነስተኛ መጠን ከሆነ የሆድ ችግሮችን እንዲሁም የምግብ መፈጨትን ለማፋጠን ይረዳል። አብሽ የደም ስኳር መጠንን ሊቀንስ ስለሚችል አብሽን ስትጠቀሙ ጥንቃቄ ማድረግ ይኖርባችኋል። ለስኳር በሽታ የሚወሰዱ እንደ ኢንሱሊን ወይም ደግሞ ለሃይፖግላሲሚያ መድኃኒቶችን የምትወስዱ ከሆነ አብሽን ከመጠቀማችሁ በፊት ሐኪማችሁን ማማከር ይኖርባችኋል።
ይህ በደም ውስጥ ያለው የስኳር መጠን ከመጠን በላይ እንዲቀንስ ሊያደርገው ይችላል። ስለዚህም የመድኃኒት መጠናችሁን መቀነስ ሊኖርባችሁ ይችላል። ሌላው ደግሞ ማወቅ ያለባችሁ አብሽ ደማችሁን ሊቀንሰው ይችላል። የደም አቅጣኛ መድኃኒቶችን ወይም አንቲኳጉላንት የሚባሉትን መድኃኒቶችን ምትወስዱ ከሆነ አብሽን መጠቀም የለባችሁም። ሌላው አብሽ አለርጂነት ሊኖረው ይችላል። ስለዚህም ታዲያ የአስም በሽታ ካለባችሁ ወይም ላክሮያተር ወይም ደግሞ ለወቾሎኒ አለርጂነት ካለባችሁ አብሽን መጠቀም አይመከርም። እንደማጠቃለያ ስንመለከተው አብሽ በርግዝና ወቅት መወገድ ያለበት ወይም ደግሞ በርግዝናችሁ ወቅት መመገብ የሌለባችሁ ምግብ ነው። ፈጽሞ አብሽን መመገብ የለባችሁም። በተለይ ደግሞ እስከ 3 ወር ድረስ ማለት ነው። ለምን? አብሽ በከፍተኛ ሁኔታ የማህፀን መኮማተርን ሊያስከትል ይችላል። ይህም ታዲያ ጽንሱ በማህፀን ግድግዳ ላይ እንዳይቀመጥ ወይም ደግሞ ጽንሱ እንዲጨናገፍ ምክንያት ይሆናል። ሌላው ደግሞ ትልቁና ዋነኛው ጠንቅ የሚሆነው የጽንሱ የእድገት ጉድለት ላይ ተጽዕኖ ይፈጥራል። ይህም ማለት በነርቭ ስርዓቱ ላይ ከፍተኛ የሆነ ጉዳት ያስከትልበታል። ስለዚህም ጽንሱ በትክክል የነርቭ ስርዓቶቹን ማዳበር ወይም ደግሞ ማሳደግ አይችልም ማለት ነው። ስለዚህም ታዲያ እስከ 9 ወር እስኪሞላችሁ ድረስ አብሽን በፍጹም መጠቀም የለባችሁም። መጠቀምም ካስፈለገ ሐኪማችሁን ማማከር ይኖርባችኋል። እሱንም የደም ስኳር መጠናችሁ ከፍተኛ ለሆነ ወይም ደግሞ የደም ስኳር መጠናችሁ ለመቀነስ ለተቸገራችሁ ሰዎች ወይም ደግሞ ለተቸገራችሁ ነፍሰ ጡር እናቶች አብሽ ዶክተራችሁን አማክራችሁ እንድትጠቀሙ ወይም እንድትመገቡ በአነስተኛ መጠን እንድትመገቡ ሊመከር ይችላል። ነገር ግን እንደ አጠቃላይ ማወቅ ያለባችሁ ነገር ቢኖር አብሽ በርግዝና ወቅት እስከ 9 ወር ድረስ መጠቀም አይመከርም ወይም የተከለከለ ነው። ነገር ግን 9 ወር ከደረሳችሁ በኋላ ምጣችሁ እንዲመጣ ለማድረግ ወይም ደግሞ ምጣችሁ ለማፋጠን አብሽ በአነስተኛ መጠን እንድትመገቡ ይመከራል ማለት ነው። ስለዚህ ክቡራን አድማጮች በዚህ ቪዲዮ ስለ አብሽ እና አብሽን በርግዝና ወቅት መጠቀም ይቻላል ወይስ ደግሞ አይቻልም ስለሚለው መሰረታዊ መረጃዎችን እንዳገኛችሁ ተስፋ አደርጋለሁ። ጥያቄዎቻችሁንም እንደሚመልስላችሁ ተስፋ አደርጋለሁ። እንድታውቁና እንድትይዙ የሚፈልገው ነገር አብሽ ፈጽሞ በርግዝና ወቅት መጠቀም የተከለከለ መሆኑን ማወቅ ይጠበቅባችኋል ማለት ነው። ስለዚህ ክቡራን አድማጮች ለዛሬ ነበረን የጤና ትምህርት ይህን ይመስል ነበረ። እንደጠቀማችሁ እንዲሁም ደግሞ እንዳስተማራችሁ ግምቴ ነው። ላይክ እና ሼር እያደረጋችሁ ሌሎችንም በቅንነት አስተምሩ። ለዛሬ በዚህ ይብቃን። በቀጣይ በሌላ የጤና ትምህርት ላይ እንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።